ጨለማው ላይ ቀርቷል። ግን እኮ ጎህ ቀዷል። የተቀደደውን ሹራብ ቆዳችንን በምትሰፋልን ባያታችን ትከር ሳይነጋ መሮጥ ነው ከወደቀው ክፍል ከወደቀው አጥር ፊደል እንቆጥር። አጥሩን ተሻግረን ከኑሯችን እኩል ተምታተው ሰልፋችን ዩኒፎርም የለንም ማመዳምነት ነው መለያ ልብሳችን። ልባችን ንጹህ ልብሳችን አቧራ በሰንደቅ ስማችን ሲሰቀል ባንዲራ ከአንገት ቀና ስንል በቂል ጩኸታችን ሰማዩን ስናምስ ጥያቄ ይዘን ነው የምናቀረቅር ወደ ትብታችን ምስ ማንን የት ነን ከየት ነው ምንጫችን የአገራችን ስሙ እርካታው የት ባህር የማንነት ጥሙ ማረፊያው ምን ጋር ነው የነፍስ ድካሙ ማንን የት ነን ምንድን ነው ዓለሙ ሕፃናት ልጆች ነን ጥያቄ ያፈነን አጥሩን ተሻግረን መሮጥ ነው መሯሯጥ መጫወት መንቀልቀል ከትምህርቱ ቁጥፍ ያልገባልን ሀገር ባንዲራ ለመስቀል። አረንጓዴ ቢጫ ቀይ ሶስት ቀለም ለመኖር መጋደም ለሞት የሚተለም አረንጓዴ ቢጫ ቀይ ሶስት ተስፋ በዘመን ተቀዶ በዘመን የሚሰፋ አረንጓዴ ቢጫ ቀይ ሶስት ቀለም ማነኝ ከሚልብኝ ልቤ ላይ ሲቀበር ስዕል የማይችለው ስዕል መምህራችን ይስልልን ነበር። ሀገርን በስዕል ወገንን በስዕል እምነትን በስዕል ተስሎ ተኩሎ እንዴት ነው የሚታመን ሀገር ቾካክሎ ተማሪ ልቦና ሲርበው ሲጥለው ማንነት ቸነፈር ሀገር ማለት ቾክ ነው ለተምታታ ትውልድ አለቅጥ መፈርፈር። ሰሌዳዋ ወድቆ ስቃለች ይሉኛል ልቧ በእንባ ታንቆ ልቤ እንባ ሞልቶት ሐዘኑ ሊከመር ከባንዲራው ፊት ነኝ ሀገር ለመዘመር ከባንዲራው ፊት ነን ጥያቄ ያፈነን ከአስኳለው ዙሪያ ከፈረሰው አጥር መራመድ አቃተን ለመሮጥ ስንጥር ያኔ ባጠርነት የነበሩት ሁሉ ሲወድቅ አይተውታል ነው የሚባሉ የሉ የአስኳላው ክልል ሰፊ ነው መሬቱ የአስኳላው መሬት ሰፊ ነው ምሬቱ አለት ነው ወለሉ በማይለኩት ስፋት ባሄድም ይደማል ያበሻ እንቅፋት ደግሞስ በእንቅፋት መሃል ለመድማት መጓዝ ነው የግር ጣፈንታ ቁስል ብርቅ አይደለም ደዌ ለተመታ ደዌያችንን አምነን መኖሩ ሲሳነን በአያታችን አምላክ በእግዜር እንምላለን። የማናውቀው ከእግዜር በሚያነገው ሌሊት በሚያወጣው ፀሐይ ሆዳችንን ማስጣት ከጣሪያችን ሰማይ በሰማይ ኑሯችን ጥቂት ክንፍ ሲበር ጉድጓድ ይቆፍራል ዶሮ ልቦናችን እርግብን ለመቅበር እኛ እኮ ክፉ ነን። እንደዚህ ማለቴን ግድ የለም አትናቂኝ ብለሽ ነው ልማዱ ቅርንጫፉ አይቆምም የወደቀ እንደው ተሸካሚ ግንዱ ቅርንጫፍነን ብለን አፈሩን የተው ነው አንድነት ስንል ነው ልዩነት ያወጅ ነው መለየት ሲከበር አንድነት የቀበር ሄደናል የምንን የትም የተገተር ይኸው ነን እዚያው ነን ከባንዲራው ፊት ነን ሀገር ለመዘመር በማለዳው አይን ተምታተው ሰልፋችን ባንዲራዋን ሀገር ዘምሮ መስቀል ነው የየለት ግብራችን ወይ ሰቅለን አንተዋት ቀለዋን ስናሸብር ዜጋ በሌለበት ምን ይሉት ፈሊጥ ነው የዜግነት ክብር።
የሚችል ተማሪ የምንደባደብ ያ ሁሉ ተማሪ የሚደባደበው ቀልጦ እየለቀቀ ባለማወቅ ወናፍ የዜግነት ክብር ብሎ ይዘምራል ቁርስ ባልበላ አፍ በመዋቲ ጩኸት ድምፃችን ሲሰጣት እኛ ወርደን ነው ወይ ባንዲራ የሚወጣ እኛ እንደዘቀጠን በምንሰቅለው ሀገር እንደምን ይነሰን ጤፉ ተከምሮ ሲያቀተን መጋገር ምን ብናቀነቅን ብንዘምር ብንሸልል በጠጅ ብርሌ ባንዲራው አይደለም የቆመው ብረት ነው የሀገሬ ምሳሌ። ህዝብን የሚመስል የሀገሬ ምልክት የሀገሬ ምልክት ያ የቆመው ብረት ሰንደቁ አንተ ነህ የሚደገም ተረት ባንዲራውንማ ከፍ ዝቅ የሚያደርግ ገመዱ ለማዱ በሀገሬ ምልክት በቆመ ብረት ላይ ባንዲራን ካቆሙ በቆመ ታሪክ ላይ ጀብዱ ከለጎሙ በቆመ ሀበሻ ላይ ንጉስን ከሾሙ የሚወጣ የሚወርደው ባንዲራ የምንለው ምንድን ነው ትርጉሙ? ቆሞ ቀሩ ሰንደቅ ግትሩ ልባችን ከአንድ ሌሊት ቀርቷል ግን ደግሞ ጎህ ቀዷል በትርጉም መዛባት መቃቀር አይድቃል። አሜን በል ወዳጄ የገባንን ሀገር ለመዘመር ያብቃል።